እዚህ መድረክ ላይ ስወጣ በተለይ ታማኝ በየነ ፊት ቆሜ ማንበብ ለኔ ምን ማለት ብሎ ነግራችኋል። እንባይታ አግኝ የእውነት ተማሪ እያለሁ ትምህርት ቤት ሚኒ ሚዲያት እዚህ ላል ጎበዝዬ ማን ለማን ነው የሚለው ዝግጅት የቀረበ ጊዜ የኢትዮጵያን አንድነት እንትናለው የሚል ቢመጣ ህዝቡ እንደዛ ነው የሚጮኸው የሚል ትልቅ ፕሮግራም አዘጋጅቶ ነበር እና ወንድሜ ሰለሞን በዳኒ አርቲስት ስለሆነ እንደዚህ አይነት ፕሮግራሞች ላይ በእጅነት የመታደም እድል ነበረኝ። ከዛ ያንን ቅድት አደረግኩኝና ሙዚቃውን በማግስቱ ወሰድኩኝና ትምህርት ቤት ሚኒ ሚዲያ ክፍት። ከዛ ተማሪ በረፍት ሰዓት ሊገባ ነው 30 ደቂቃ የነበረው 45 ደቂቃ ሆኖ ከዛ የትምህርት ቤቱ ኃላፊዎች መጥተው እንትኑ ዘግተው ተማሪዎች ወደ ክፍል እንዲገቡ ያደረጉት ትዝ ይለኛል። ያኔ ነው እንግዲህ እዚህ ውስጥ የምትንቀለቀለው ኢትዮጵያ የተዘራችው። ስለዚህ ሰጪ ታማኝ አመሰግናለሁ። ስታድጉ ምን መሆን ትፈልጋላችሁ? ይህን ጥያቄ ህፃን ሆኖ ያልተጠየቀ ሰው አለ ብዬ አላስብም። ሁላችንም ተጠይቀናል። ድሮ መሆን ማለት ማንነታችንን መግለጽ ነበር፣ በሙያችን ማለት ነው። ብዙዎቻችን የምንለው ዶክተር፣ ኢንጂነር፣ ያንን ነው መሆን የምንፈልገው። እግዚአብሔር ብሎ የጠየቅነውን ነገር ሁሉ እሺ ብሎ ቢሆን ኖሮ ዛሬ ይሄ መድረክ ባዶ ይሆን ነበር። ምክንያቱም ሲያድግ ደራሲ፣ ገጣሚ፣ ተዋናይ፣ ከያኔ መሆን እፈልጋለሁ የሚል ሰው በጣት የሚቆጠር ነበረ። ያው እንደምታዩት ይሄ ሰፊ ብሔራዊ ቲያትር በቲያትረኞች ነበረ የሚሞላው። ዘንድሮ ደግሞ በሀሳበኞች ነው የሚሞላው። እንግዲህ አሁን እዚህ ምድር ላይ ከዚህ በፊት በነበሩት ዘመናት የተዘሩ መጥፎ ቃላት ያመጡትን ውጤት እያጨድን ነው። አሁን ደግሞ ከዚህ መድረክ ላይ እንደነ ሶፎክለስ ዘመን፣ እንደ ግሪክ ትልልቅ ፈላስፎች ዘመን ትልልቅ ሀሳብና ቃል እየተዘራ ስለሆነ ወደፊት ደግሞ ይህንን እናጭድና የአኪልዳማ የሆነችው ምድራችን ታሪክ ይቀየራል ብዬ አስባለሁ። አይመስላችሁም? እንግዲህ የዛሬው ጌ ከላይ መንደርደሪያ ላይ እንዳነሳሁት ዛሬ ስታድግ ምን መሆን ትፈልጋለህ ብለን የምንጠይቀው ህፃናትን ብቻ መሆን አለበት ብዬ አላስብም። በትልቅ ሰውነት ውስጥ ብዙ እድሜ ያስቆጠረ ጨቅላ ማንነት የተሸከሙ የማንነት ጥያቄ በሚል ሰበብ ከራሳቸው ውጭ ያለን ማንንም ዜጋ ማየት ተስኗቸዋል። የቡድን እሳቤ ወርሷቸው ወደ አደገኛ ጽንፈኝነት ተቀይረው ለኑሯችን ስጋት፣ ለሀገራችን ስጋት፣ ለመውጣት መግባታችን ስጋት ሆነውብናል። እና አደራ እነዚህን ሰዎች ስታገኟቸው ስታድጉ ምን መሆን ትፈልጋላችሁ ጠይቋቸው። እንግዲህ ያው በማደግ ላይ ያሉ ሀገሮች ውስጥ ያለውኝ በማደግ ላይ ያለው ሰው ነኝ ብዬ ነው የማስበው። የሰው ልጅ ውጫዊ ማንነቱ ነው ተሰርቶ ያለቀው የሚታየው፣ ውስጣችን ግን ፐዝል ነው፣ ፍርስርስ ያለ ፐዝል እና ያንን ገጣጥመን ትክክለኛ ሰው እስክንሆን ድረስ እንማራለን። ዘይን መድረክ ላይ እንመጣለን፣ ወይ ድንጋይ እንወረውራለን፣ ወይ አጣና እንይዛለን። የራሳችንን ቦታ እንግዲህ መርጦ መያዝ ተገቢ ነው። እኔ ግን እውነቴን ነው የምነግራችሁ፣ ሳድግ ሰው መሆን እፈልጋለሁ። አንዳንዱ በትንሽ ሀገር ላይ ትልቅ ሰው ለመሆን ሲጣጣር ያሳዝነኛል። የተሻለው ግን በትልቅ ሀገር ላይ ትንሽ ሰው መሆን ነው። አይመስላችሁም? በትንሽ ሀገር ላይ ትልቅ ሰው ከመሆን በትልቅ ሀገር ላይ ትንሽ ሰው መሆን ይሻላል። ማሳያ የሚሆነው ሁሉም ሰው አሜሪካን ትልቅ ሀገር እንደሆነች ያምናል። እና ብዙ ሰው ስታድግ ምን መሆን ትፈልጋለህ ከሚለው ጠይቅ ቀጥሎ የት መሄድ ትፈልጋለህ ቢባል አሜሪካ መሄድ እፈልጋለሁ ይላል። አሜሪካን ሀገር ውስጥ ያለ አንድ እዚህ ግባ የማይባል ሰው እዚህ ሀገር ከመጣ ከትልቅ ሀገር የመጣ ትንሽ ማንነት የያዘ ትንሽ የሚለው የለም፣ እንደ ትልቅ ይቆጠራል። እኛስ ዛሬ የምንበላውና የምንጠጣው ታዛ ምንም የሌለን ይሄን ሁሉ መሰረታዊ ፍላጎት ማሟላት ብርቅ የሆነብን ሰዎች ማነህ፣ ምንድነህ፣ ከየት ነህ እየተባባልን
በጽንሰ ሐሳቦች ስንራኮት እንውላለን። ሌላው ቀርቶ የመጽሐፍ ርዕስ እንኳን ሲያራኩተን ደም ሲያፋሰን ይውላል። ለምን? ትልቅ አገር እኮ ነው ያለችን። ጆቿን ወደ እግዚአብሔር ታነሳለች የተባለችው እኮ ኢትዮጵያ ነች። አሜሪካውያን ቢሆኑ ወይ ሌሎች ዶላራቸው ላይ ያትምት ነበር። ትልቅ ሀገር ይዘን ለምን ትንሽ መሆን ተመኘን? ትልቋን ሀገራችንን ትንሽ አድርገን ውጭ ስንወጣ የፈለገ ትልቅ ብንሆን፣ በኢኮኖሚ በዝና ሰማይ የነካን ብንሆን ዌር አር ዩ ፍሮም ሲለን ያኔ ነገሩ ያበቃል። አንድ እንግሊዝ ሀገር የሚኖር ጓደኛዬ በቅርቡ ደወለልኝና ትልቅ ሙዚየማቸውን ስጎበኝ ቆይቼ የአፍሪካ የቱሪዝም ብዬ ወደ ታች አንደርግራውንድ ወረድኳል። ፊት ለፊት የመጀመሪያ የተሰቀለው ማሳያ የኢትዮጵያ ነው። አእምሯችን ውስጥ ያለችው ኢትዮጵያ አክሱም፣ ላሊበላ ትልቅ ምድር ናት አይደል? እዛ ግን በትልቁ የተለጠፈው የረሃብ ምስል አጥንቱን እያወጣው ነው። እና እነዚህ ሰዎች ማንነታችንን በዚህ መልክ መግለጽ ለምን ፈለጉ ብዬ ሁሌ እቆጫለሁ። ያንን ማንነታችንን ለመቀየር በመልፋት ፋንታ አሁን ግን ያለችውን ትንሿን ሻማ ለማጥፋት ትግል ላይ እያለን ይመስለኛል። እና የሀገር ጠላት የሀገር ልጅ ሲሆን ከማየት የበለጠ ልብን የሚሰብር የለም። እባካችሁ እነዚህ ወገኖቻችንን አትጥሏቸው። የሚሰሩትን አያውቁም ነው ይቅር በሏቸው። ዛሬ ከአንድነት ይልቅ ልዩነት አናታችን ላይ ወጥቷል። ስናሳዝን ይህ ልጠውሶ ነው ኢህአዴግ የሚባል ሰውዬ የተጠነሰሰበት ጥንስስ ከአንድነት ይልቅ ልዩነትን ለማስፋት በጣም የሰፋው ነው። እና ምን ይለናል መሰላችሁ? በልዩነት ውስጥ ያለ አንድነት እንደዚህ የሚባል ነገር አለ እንዴ? እውነቴን ነው የምነግራችሁ፣ በልዩነት ውስጥ ያለ አንድነት ለባልና ሚስት ነው። አላብራራም። የሰው ልጅ በምድር ላይ እንግዲህ ዘላለም እንደማይኖር የታወቀ ነው። አንዳንዱ ግን ዘላለም ለመኖር የሚችል ይመስል ከትውልድ ለትውልድ እንቅፋት ይዘራል። ደርሶ እሱ ላያጭ ነው። እንዲህ ያለው ሰው በተአምር ሀሳቡን አይቀይርም። በተአምር ለምሳሌ እኔን ዘመዶቼ ብለው እንደ ጠሩኝ ታውቃላችሁ። አስቴር መድኃኔ አይደለችም፣ አስቴር ኪዳኔ ናት። ኧረ ተው! እኔ እንደውም ልንገራችሁ፣ አስቴር መድኃኔ ነጎ ነኝ አልኩ። እነሱ ሀሳባቸውን አልቀየሩ። አስቴር መድኃኔ ሳይሆን አስቴር ኪዳኔ ነጋሉኝ ማለት ነው። እና አንድ ተረት ልንገራችሁ እና ላብቃ። ሰው ሀሳቡን መቀየር ካልፈለገ አይቀይርም። ስለዚህ መልካም የሚያስቡት መብዛት ነው ያለባቸው። አንድ ሰው ሬሳ ነኝ ብሎ ያምናል። ምንድን ነው መሆን የምትፈልገው? ማነህ? ምንድን ነህ ሲሉት፣ በቃ እኔ ሬሳ ነኝ፣ ወደፊትም ሬሳ ነው መሆን ፈልገው እና ሬሳ ነኝ ይላል። እዛ አንድ ትልቅ አባት አሉ። እሳቸው ሁሉም ማሳመን ይችላሉ። ይጠሩትና አንተ ሬሳ ነህ? አዎ እኔ ሬሳ ነኝ። ሬሳ ደም አለው? አይ ሬሳ ደም የለውም፣ ደረቅ ነው። ይቅርታ አድርግልኝ፣ ትንሽ ላሳምምህ ነው። ኧረ ችግር የለም። ስፒን ነገር ያነሱና በጣት ያደርጉት፣ ደም ይፈሰዋል። ከዛ ጠረግ ያደረጉና አየህ አይደል ደም አለ፣ ስለዚህ ሰው ነህ ሲል፣ ለካ ሬሳ ደም አለው አለ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ